አጋንንቶች በማንኛውም ስም የምትጠሩ፣ በጥንቆላ የምትጠሩ፣ በድግምት የምትጠሩ፣ በአስማት የምትጠሩ፣ በእብደት የምትጠሩ ናውጣ! በኢየሱስም ውሃውን ቀባው። በኢየሱስም ውሃውን ቀባው። በዚህ በኩል በኢየሱስም ውሃውን ቀባው። በዚህ በኩል በኢየሱስም ውሃውን ቀባው። ከፈት አርጉና አናታችሁ ላይ ጠብ አርጉና ከዛ ዘግታችሁ እግራችሁ ውስጥ አስቀምጡ። እግራችሁ ስር እሳት ነው። አዎ ወደቀ። ታንክ ዩ እሳት ነው። አሜን። አሁን የሚወድቁ ሌሎች አሉ። እሳት ነው። እሳት ሆኗል። እሳት ሆኗል በሉ። አንተ ጠላቴ በሉ። አሁን ልቀቀኝና ውጣ። አንሱ እጃችሁን። አጋንንቶች በማንኛውም ስም የምትጠሩ፣ በጥንቆላ የምትጠሩ፣ በድግምት የምትጠሩ፣ በአስማት የምትጠሩ፣ በእብደት የምትጠሩ ናውጣ። በጌታ በኢየሱስ ስም እሳት፣ እሳት ገባ በጭንቅላት ላይ። እሳት ገባ በጭንቅላት ላይ ገባ። አናት ላይ ገባ። ፈሰሰ አናት ላይ በጌታ በኢየሱስ ክርስቶስ። የእግዚአብሔር እሳት፣ የመንፈስ ቅዱስ እሳት፣ አጋንንትን የሚበላ እሳት ናውጣ። በጌታ በኢየሱስ ክርስቶስ ናውጣ። ተለበል። በጌታ በኢየሱስ ስም እሳት ናውጣ። በጌታ በኢየሱስ ስም እሳት፣ ድግምት፣ ጥንቆላ፣ መተት፣ አስማት በጌታ በኢየሱስ ስም አዝዣለሁ። አናት ላይ ፈሰሰ እሳት፣ እሳት ፈሰሰ። በዘር ማንዘር የሚሰራ፣ በዘር ማንዘር የሚሰራ፣ የዘር ማንዘር ነኝ የሚል እጅና እግር የቆላለፈ አሳብዳታለሁ የሚል አሳብደዋለሁ የሚል ልቀቀውና በጌታ በኢየሱስ ስም እሳት ናውጣ። ራፓካ ጃጋባ ዳሪባ ከላፑራዲያ በመንፈስ ቅዱስ እሳት አቃጥላለሁ። አሁን ውጣ በጌታ በኢየሱስ ስም እሳት ውጣ። በናዝረቱ ጌታ በኢየሱስ ስም እሳት ኦማና ቫሺ ካራባንዲ ራኮሳቲ ላባንጃሪ ጋትሪቦዲያ ጠላት ዲያብሎስ ውጣ። ጄማና ጋራባዲያስ ድግምት ነው። ድግምት የተደገመበት ነው። ናውጣላት በጌታ በኢየሱስ ስም። ታንክ ዩ ጂሰስ፣ ታንክ ዩ ጂሰስ፣ ታንክ ዩ ጂሰስ። አመሰግናለሁ የፈታ ሕዝብን ስለሆነ አንሱ እጆቻችሁን። አማንዲራ ኮዲያ ባሳካቲ ሬሞንዲያ ማስ ስጋ የሌለው አጥንት ጠቅልለው ሰጧት። የእግዚአብሔር መንፈስ ነው የሚናገረኝ። ይህንን ወደ ቤት ይዘሽ ሂጂ ብሎ እቤት ስትከፍተው ስጋ የለውም፣ አጥንት ብቻ ነው። ስጦታ ብለው ነው የሰጧት። ከዛ ጊዜ ጀምሮ ቤቷ ውስጥ ረሃብ ገባ። ምንም ገንዘብ አይበቃትም። ትልቅ ሴት ያለው ውጣ፣ ባዶ ነው የሚቀሩት። የረሃብ መንፈስ ገብቶባታል።
ቤቷን የሚያራቁት መንፈስ አጥንት ላይ ባዶ የሚያስቀር አንሳው እሷ ዴማና ካራቫ ጋባዲያማስ እዚህ ላይ ማለ እብድን የሚያረጓት ሳትገባ ሆድ ውስጥ የስሲ ዛሬ በጌታ በኢየሱስ ክርስቶስም የእብደት መንፈስ አንሱ እጃችሁን glory እጆቻችሁን አንሱ አልነቀዋትም ነገር ግን እኔ ውስጥ ያለው የእግዚአብሔር መንፈስና እሷ ውስጥ ያለው የአጋንንት መንፈስ አብረው መሆን አይችሉም። ስለዚህ እኔ ውስጥ ያለው የእግዚአብሔር መንፈስ እሷ ውስጥ ያለውን የአጋንንት መንፈስ ሲያነደው አጋንንቱ ይገለጣል። እኔ በኢየሱስ ስም አላልኩም። አጠገቧ መጥቼ ቆምኩ። እንደዚህ ነው። ዛሬ ለአንድ ሰው ቃል እናገራለሁ። ካንተ ጋር ታክሲ ውስጥ ባጃጅ ውስጥ ትራንስፖርት ላይ ምን እንደዚህ አይቀመጥም። ባንተ ውስጥ ያለው ያኛውን ይሰብረዋል። እንደዚህ ማለት ነው። አሁን አጠገብ እንደዚህ ስታረጋው ምንም የማይለው የእግዚአብሔር መንፈስ አንተ ውስጥም እሱ ውስጥም ካለ ብቻ ነው። የተደባለቀ መንፈስ ካለው ምንም መናገር አይጠበቅብህ። ያድናል ጌታ። አምጣው እሱን ይሄን ልጅ እስቲ ይሄንን ምንም አይደለም ያረኩት። እዚህ ጋር አቆም ያው ነፍሰ ገዳይ ላይ ያረገው ለራሴ መጠቀም ተረስኩ። ቆም እንደዚህ ማለት ነው። እጃችሁን አንሱ። ነጻ አለቀ። ለጌታ ለኢየሱስ ክርስቶስ ክብር። እናንተ አጋንንቶች ይበቃቸዋል። ከዛሬ ጀምሮ በጌታ በኢየሱስ ክርስቶስም እነኚህ እህትና ወንድሞች ላይ መስራት አትችሉም። ረገምኳችሁ። ልቀቁና ውጡ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።